በጦርነቱ ምክንያት ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል የሆነው ራያ ባላ ወረዳ ከአምስት ሺህ በላይ ለችግር የተጋለጡ ወገኖች የሚገኙ ሲሆን አስቸኳይ ሰብዊ እርዳታ እየተደረገላቸው ይገኛል የሰብዊ እርዳታ ተጠቃሚዎች እንዳሉትም መንግስት ጦርነቱ መቆሙን ተከትሎ ለመጀመሪያ ጊዜ ተደራሽ ባደረገው ሰብአዊ እርዳታ አቅርቦት ተጠቃሚ ስለመሆናቸው ገልጸዋል ሰብአዊ እርዳታ እየተደረገላቸው ያሉ ዜጎችም በከፋ ችግር ውስጥ እንደነበሩ ገልጸውም በተደረገላቸው ድጋፍ ፎይታ እንዳገኙ ገልጸዋል ከዚህ በስደት የ ጃራ የሚባላ ነበር ነበርኩ ጃራ የሚባል ሀገር አንድ አመቴ በስንት በሲቃ በስንት በሲቃይ ከዘመዶች ጋር ምን በላው አተን ከዚህ እየተደበደብ በእግራችን ከዚህ ምን በላው የምንጠጠው አጥተን ተፈናቅለን በእግራችን ሄድን ከቤተሰብ ጋር ማለት ነው ስንት ንብረታችን ተዘርፉ ሀገራችን ገባን በላን ጠጣን ፈጣሪ ይመስገን መንግስት ሰላም ሆነን ሀገራችን ገብተን አሁን በቂ እርዳታ እየተረዳን ነው ወደ ቀድሚ ሁነታችን እየተመለሰ ነው መንግስት የተፈናቀሉ ዜጎችን ወደ ቀያቸው በመመለስ ሰብዊ ድጋፍ ማድረጉን አድንቀዋል በዚህም በጊዜነት ተጠለውበት ከቆዩበት ስፍራ ወደ ቀያቸው መመለሳቸውንም ነው የገለጹት አባትና እናቴ በወስቅለው የሚበሉት አጥተው በቃ በጣም ደካማ ሆነው የመጨረሻ ማለት ነው የሚበሉት የለም ምን የለ ስንት ተሰቃይተዋል ግን አሁን ደረሰላቸው እርዳታ መጥቶላቸዋል ድጋፉንም ተቀብለነዋል በሰፊው ማለት ነው አሁን እየቀረበ ነው የናጡት ነው የናጡት እንደገና ደርቆ ነበር ግን አሁን ደረሰላቸው እናመሰግናለን እናንተ ለውላችሁ ነጥነታችንን አረጋግጡ ሀገራችን አስገብቶናል እናመሰግናለን በመቶዎች የሚቆጠሩ ሰፋይ እርዳታ የጫኑ ተሽከርካሪዎች በጦርነቱ ወደ ተጎዱ አካባቢዎች እየተንቀሳቀሱ ይገኛል አሁን ላይ ሰብአዊ እርዳታን በአግባቡና በፍትነት ተደራሽ ለማድረግ አስቻይ ሁኔታ እንዲፈጠር መደረጉ ተነግሯል እኔ እንኳን የመጀመሪያ ነው ግን ከዚያ በጣም ብዙ መኪና ነው እየወጣ ያለው አሁን ያው ወደ ሁሉም ቦታ ይሄዳል ብዬ አስባለሁ ከዚያ በጣም ተቀላጥፎ እየተጫንልን ነው ከኔ ጋር ራሱ ወደ ዘጠኝ መኪኖች ናቸው ከኋላ የጫኑት ሁሉም መንገድ ላይ ናቸው ግማሾቹ ገብተ አሁን እያራገፉ ነው ያው ጥሩ ነው ያለው ከዚያ ያለው ነገር ያው እኛም ቀልጠፍ ብለን ያለውን ነገር እናደርሳለን እንግዲህ ከፈጣሪ ጋር መልካም ይሆናል ብዬ ያስባሉ የራያ ባላ ወረዳ ግብርና ቢሮ ኃላፊ ተካ ተበጀ እስካሁን ባለው ሂደት 6800 ኩንታል ሰብዊ እርዳታ በጦርነቱ ለተጎዱ የወረዳው ነዋሪዎችና ተፈናቃዮች መከፋፈሉን አንስተዋል ነገር ግን አካባቢው በጦርነቱ ክፍኛ የተጎዳ በመሆኑ ድጋፉ ተጠናክሮ እንዲቀጥል ጥሪ አቅርበዋል እቅዳችን ወደ 78500 ህብረተሰብ ያከፋፈልን ለማከፋፈል እቅድ ይዘናል እስካሁን ወደ 6800 ኩንታል ከዚህ ውስጥ ፋፋ 880 ኩንታል ገቢ ሆናል ዛሬ እንግዲህ ወደ 5000 ተጠቃሚዎችን ለማሰራጨት ቅድ ይዘን ዛሬ ላይ በይፋ ጀምረናል ማለት ነው። መጠጥ መጠጦሃ ችግሮች አሉ ስለዚህ እርዳታው ከዚህ በተጨማሪ የወጥ እህሎችን ያካተተ ቢካተትና የአልባሳት እጥረት አለበት የመብራት ችግር ስላለ የቁሳቁስ ድጋፍ የሚያደርጉ ድርጅቶችም መበረታት እንዳለባቸው ጥሪ እናስተላልፋለን የሰላም ስምምነቱን ተከትሎ የኢትዮጵያ መንግስት ወደ አማራ ትግራይና አፋር ክልሎች ለሚደረጉ ሰብዊ ድጋፍ የማጓጓዝ ስራዎች የየብስ ና የአየር ትራንስፖርት ክፍት ማድረጉ ይታወቃል የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላሜት ካሳ ከሰሞኑ በሰጡት መግለጫ ከሰላም ስምምነቱ ማግስት ጀምሮ ከ43200 ኩንታል በላይ ሰብዊ ድጋፍ በራያ ባላ ኮረምና ላማጣ አካባቢዎች መሰራጨቱን አረጋግጠዋል በራያ በባላ በራያላ ላማጣ ና በኮረም ለሚገኙ ወገኖችም እንደዚሁ 43200 በላይ ኩንታል ስንዴ እንዲሁም ደግሞ ከ7300 ኩንታል በላይ አልሚ ምግብ በዚህ ደግሞ ተጠቃሚ የሆኑት ዜጎች ቁጥር ከ287 የሚሆኑ ዜጎች ናቸው ይህንንም ከወዲሁ ለማሰራጨት ተችሏል ማለት ነው ይህ እንግዲህ እስካሁን በመጀመሪያው ዙር የተከናወኑ ስራዎች ናቸው የሰብዊ ድጋፎችን በጣም በአፋጣኝ ለሚያስፈልጋቸው ዜጎች የማድረሱ ስራ ከመንግስት ባሻገር መንግስታዊ ያልሆኑ ድጋፍ አድራቂ አድራጊ ተቋማት እንደዚሁም የሰብዊ ተቋማትንም በማስተባበር ጭምር ተጠናክሮ የሚቀጥል ይሆናል